ሰላም ሰላም፣ ውድ ቤተሰቦቼ እንዴት ዋላችሁልኝ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ዛሬ ይዤላችሁ የመጣሁት የዳቦ ሳንድዊች አሰራር ነው ማለት ነው። እና በቅድሚያ ለቤቴ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱኝ ማለት ነው። ሙስሊም እህቶቼ እንዲሁም ኦርቶዶክስ እምነት ተከታዮች ጾም እንዴት ነው? እየበረታችሁ ነው? እኔ ጋር እግዚአብሔር ይመስገን እኔ ሁሉ ሰላም፣ ሁሉ መልካም እላለሁ። ያው አሁን ወደ ማዘጋጀቱ ይሄዳለሁ ማለት ነው። እዚህ ጋር ድስት አዘጋጅቻለሁኝ ከዛ ጋዝ ለኩሳለሁ ማለት ነው። እስኪ ሞቅልኝ ልንገራችሁ ማለት ነው ምን ምን እንደሚያስፈልግ። እዚህ ጋር ቺክን ብሬስት አለ፣ ነጭ ሽንኩርት፣ ክዝበራ ባቅዶንስ፣ ያው በእንግሊዘኛ ይቆይ እንግዲህ እንግሊዘኛ አላርጅኬ ነው። እና እዚህ ጋር የዘይቱን ቅጠሉ አለ። እዚህ ጋር ደግሞ የሚያስፈልገው ቅመም ባርቢካ፣ ብላክ ፔፐር፣ እርድና ከሙን አለ። እዚህ ጋር ደግሞ ሽንኩርት አለ። እሷ የምትፈልገው ያው ነጭ ሽንኩርት በደቃቁ። እዚህ ጋር ደግሞ ቲማቲም ስልስ አለ። ሰላጣ ቅጠል አለ። ክቧ ዳቦ አለች ማለት ነው። ዛሬ የምሰራው የዚህ ዳቦ ሳንድዊች ነው። ያው ብራውን ዳቦ ነው። ያው ከውፍረትም እንትን ይላል። ጨው አለ። ኦሊቭ ኦይል አለ ማለት ነው። አሁን እቃዬ ስለጋለልኝ ወደ መስራቱ እንሄዳለን። ቅድሚያ ኦሊቭ ኦይል እጨምራለሁ፣ በትንሹ ማለት ነው። ብዙም መብዛት የለበትም። ለምን ሳንድዊቹን ስትሰሩት ኦሊቭ ኦይሉ እንዳለ ከላይ ስለሚወጣ በጣም ነው የሚያስጠላው ማለት ነው። እና አሁን ጋል ብሎልኛል። እዚህ ጋር ማማሰያ አቅርብ ያለው ቅድሚያ የምጨምረው ሽንኩርቱን ነው። ሽንኩርቱ በደንብ እንዲጠበስ ጨምራለሁ ማለት ነው። እና ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። ሌላ ቀን የምሰራው ቪዲዮ ምንም ድምጽ የለውም። መዳሜ ቤት ውስጥ ያው ጾም ስለሆነ ተኝታ ስለነበር የሆነ ቀን የሰራሁት ቪዲዮ ምንም አይሰማም። እና ዛሬ ይሰማችኋል ብዬ ተስፋ አደርጋለሁኝ ውድ ቤተሰቦቼ። ሽንኩርቱን በደንብ ነው ማቁላላት ያለባችሁ። ደግሞ ሽንኩርቱ ትንሽ እንዲበስልላችሁ ጨው ማድረግ ነው ያለባችሁ። ጨው ሽንኩርቱ በደንብ እንዲብላላ ይረዳዋል ማለት ነው። በጥቂቱ ነው የምታረጉት፣ ያው መጨረሻ ላይ ውህዶቹን አድርጋችሁ ስለምትጨምሩ ማለት ነው። በደንብ መብላላት አለበት። ከዛ በኋላ ደግሞ እቺን ነጭ ሽንኩርት እጨምራታለሁ። ለምን አንድ ላይ ሲታሽ በጣም ጥሩ ነው። ነጭ ሽንኩርቷን እጨምራታለሁ ማለት ነው። እና ውድ ቤተሰቦቼ እንዴት ነው ስራ? መዳም ቤት የምትሰሩ የመዳም ቅመሞች፣ የመዳም ባጃጅ የሆነ ቀን የሆነ ቤት ቪዲዮ እያየውኝ የማዳም ባጃጆች እንዴት ናችሁ ምናምን ሲባል በጣም ነው ያሳቀኝ። ለካ እውነትም እኛ የመዳም ባጃጆች ነን ማለት ነው። ከዛ ይኸው ቀይ ሽንኩርቱና ነጭ ሽንኩርቱ ተብላልቷል ማለት ነው። እያችሁት በደንብ በቃ ሙትት ብሏል። ለምን እንትን ጨው ስላደረግኩኝ። ቀጣይ ደግሞ የቆራረጥኩትን ብሬስት ዶሮ ነው የማደርገው። ብሬስት ዶሮ ለብቻው ነው እኛ ጋር መዳም የምታዘው። ለምን ብሬስት ዶሮ ወዲያውኑ እንትን የሚለው ታውቃላችሁ? የዚህ ሀገር ዶሮ ወዲያው እሳት ከነካው ብስል ነው የሚለው። ለምን እንደ ኢትዮጵያ ዶሮ ትላትል ለቃቅሞ ስንዴ በልቶ ገብስ በልቶ አይደለም ትርፍራፊ በልቶ አይደለም የሚያድገው በመድኃኒት
በመርፌ ነው የሚያሳድጉት ማለት ነው። ስለዚህ ብዙም ፕሮቲን የለውም። እንቁላላቸውም እንደዛው ነው። በጣም ነው የሚገርመኝ። ሁሉንም በማሽን ነው ማለት ነው። እና አሁን ትንሽ ጋዙን ቀንሼ ዶሮው ብስል እንዲልልኝ ክዳን እከድነዋለሁኝ ማለት ነው። ለምን ክዳን ስትከድኑ ምግብ ጣዕም ይኖረዋል። በቃ ወዙ ያማረ ይሆናል ማለት ነው። እንደምታዩት ያው እንፋሎቱ ወደ ውጪ ሳይወጣ እዛ ሆኖ ምግባችንን ያበስልልናል ማለት ነው። እና ውድ ተመልካቾቼ ላይክ እንዳትረሱ፣ ላይክ እያደረጋችሁ ለጓደኞቻችሁ ሼር እያደረጋችሁ። እግዚአብሔር ይመስገን አሁን ደግሞ ሙስሊም ኦርቶዶክስ እምነት ተከታዮች ጾም ላይ ነን። በጣም ደስ የሚለው ነገር እና እግዚአብሔር ካለው ወደፊትም ደግሞ ጾማችን አንድ ላይ ሊገባ ይችላል። ግን ያው እናንተ የምትጾሙት አንድ ወር ስለሆነ እኛ ደግሞ ሁለት ወር 50 ምናምን ቀን ነው የምንጾመው እና አብረን እናሳልፋለን ብዬ ተስፋ አለኝ። የሚመጣው አመት ያው ጊዜ በሄደ ቁጥር ሁሉም አንድ ላይ እንትን ይላል። አረፋና የመስቀል በዓል ደግሞ አንድ ላይ በመሆኑ ራሱ በጣም ነው ደስ ያለኝ። ለምን እኛ ሙስሊም ጎረቤቶቻችን አሉ፣ ከነሱ ጋር አብረን መደሰት አብረን መጫወት ነው የምንፈልገው በአመት በዓል ሰዓት ገጠር ላይ ማለት ነው። እና እስቲ አሁን አያችዋ እንዴት እንደሚተከተክ። በቃ አሁን እንደዚህ ሲል እየተብላላ ነው ማለት ነው ምግባችን። ከዛ ቅመሞቹን እንጨምራለን። ቅድም ያሳየኋችሁን ቅመም እንዳለ ነው የምንከተው። እኔ መጠኑን ለክቼ ነው። እናንተ በምትሰሩት ዶሮ እና በምትሰሩት የዳቦ ፓታየር ልክ ሁሉንም መስራት ነው በመጠን መጠን ማለት ነው። ስለዚህ እንዴት እንደሚያምር አሁኑ ነው እኔ ምራቄ መጣ። ግን ምን ያደርጋል ጾም ነው። ያው እንደዚህ እየሰራን ማስደሰት ነው ያለብን መዳሞቻችን ማለት ነው። ይሄንንም ትንሽ መብሰል አለበት፣ ቅመሙም እንደዛው እንዲዋሃድ ማለት ነው። ውሃ መጨመር የለባችሁም። እንደዚህ ሶስት ነገር ስትሰሩ ፋታየር ነገር ስትሰሩ ውሃ አይጨመርም። ውሃ የሚጨመረው ድንች፣ ካሮት እንደዚህ ነገር ሲኖረው እሱን ማብሰያ ነው የሚጨመረው እንጂ እንደዚህ ብሬስት ስጋ ስትሰሩ ምንም ነገር መጨመር የለባችሁም ማለት ነው። እና አብራችሁን ቆዩ ውድ ቤተሰቦቼ። አሁንም ተመልሼ መጥቻለሁ። እንግዲህ ግዴታ ከፍተን ማየት አለብን የምንሰራውን ምግብ ማለት ነው። ዋው! ልክ የኢትዮጵያ ጥብስ ስጋ ሆነ፣ ስጋ ወጥ ማለት። ከዛ አሁን ደግሞ ክዝበራ በቅዶንስ ጨምራለሁ። እኔ ሁሉንም ነው ነግሬያቸዋለሁ፣ መጠኑን አውቄ ስለመጣው ማለት ነው። ይሄንን እንጨምራለሁ። ግሪን ሊፕስ፣ ያው ክዝበራ በቅዶንስ በጣም ጣዕም ይሰጠዋል። ኢትዮጵያ ላይ አለ፣ ግን እኔ ኢትዮጵያ ላይ አረም ነው የሚመስለኝ። መርካቶ አትክልት ተራ ብትሄዱ መርካቶ ላይ ይሸጣል። ቤትንጃን አለ፣ ኮከምበር አለ። ግን ኮከምበሩ በጣም ነው የሚገርመኝ፣ ዱባ ዱባ ነው የሚያክለው የኢትዮጵያ ኮከምበር። አሁን ይሄኛውንም እንደዚህ ማብሰል አለብን። አሁን ደግሞ ምንድን ነው የማደርገው? የዘይቱን ቅጠሏን አደርጋለሁ ማለት ነው። ያው ሁሉንም እየጨረስኩኝ ነው ቀስ በቀስ። ከዛ ይሄኛውን አደርጋለሁ ማለት ነው። ይሄ መጨረሻ ላይ ነው የማደርገው። መዳሜ ሲበስል አትወድም ቲማቲም ስልሱ ማለት ነው። ሁሉም ያለቀለት ስለሆነ አትወድም ማለት ነው። አቤት ማማሩ! ከፊቱ ከፍትፍቱ ፊቱ ይባላል። በቃ
እንዴት እንደሚያምር ልነግራችሁ አልችልም። ያው እንዳያችሁት ነው። አሁንም ትንሽ ክዳኑን እከድነዋለሁ ማለት ነው። እና ላይክ አትርሱ። አዲስ የመጣችሁ ላይክ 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 እያደረጋችሁ እስኪ አበረታቱኝ። ዛሬ ፍርዬ ምንድን ነው እየሰራችሁ? ለረመዳን ማፍጠሪያ የሚሆን ያው እኛ ቤት ትንሽ ትንሽ ምግብ ነው የሚሰራው፣ መዳሜም ዳይት ላይ ስለሆነች ማለት ነው። አሁን ድጋሚ እከፍተዋለሁ። ከዛ ቲማቲም ስልሱን እጨምራለሁ ማለት ነው። መጨረሻ ላይ ቲማቲም ስልሳችን፣ ያው ጨው ቅድም ሽንኩርቱ ላይ ስለጨመርኩ ቀምሼ ጨው እንዳለው እንደሌለው ቀምሼ ይደረጋል። እኔ ግን ምግብ ሳልሰራም ባልቀምስ ራሱ ማለት ነው ጨው እንዳለው አውቃለሁ። ዝም ብዬ ጨው ትንሽ በመጠን እኔ ልኬት የለኝም፣ ማንኪያ ግማሽ ምናምን የለም እኔ ጋር። ያው እሷም ጨው አትወድም። እዚህ እንደዚህ እያደረግን እናማስላለን። አብራችን ቆይ። ጥብስ ማለት አለበት። ያው አሁን የመጨረሻ ሰዓታችን ነው። ጨው ሁሉንም ነገር አለው ማለት ነው። ወየው ያቆምኩት መስሎ ካሜራውን ኦፍ ያደረግኩት መስሎኝ እኮ ስራዬን እየሰራውኝ ነው። እና ይኸው አሁን በዚህ መልኩ ደርሷል ማለት ነው። አሁን የምናዘጋጀው ምንድን ነው? ይህንን ዳቦ እንቆርጣለን። እዚህ ጋር ደግሞ ሰላጣው አለ እና እንዴት እንደማዘጋጀው እነግራችኋለሁ ማለት ነው። አብራችሁኝ ተከታተሉ። እና እንደምታዩት አሁን እዚህ ሳህን ላይ አድርጌ የሰራሁትን ቀዝቅዟል ማለት ነው። ግዴታ መቀዝቀዝ አለበት። ዳቦዬን አዘጋጅቻለሁ። ያው እንዴት እንደምቆርጠው እነግራችኋለሁ፣ አሳያችኋለሁ። እዚህ ጋር ሰላጣ አለ፣ እዚህ ጋር ደግሞ የሰራሁበትን ማስቀምጥበት ማለት ነው። አብራችሁኝ ተከታተሉኝ። ካሜራው እየሰራው ተቋረጠብኝ እና ዳቦውን እንደዚህ በሰርክል ነው የምትቆርጡት ማለት ነው። ያው ክፍት ሆኖ እንዲመጣላችሁ ግማሽ በኩሉ ነው የምትቆርጡት፣ እንደዚህ ማለት ነው። እያደረጋችሁ ቅድሚያ እቺን ሰላጣዋን እናደርጋለን ማለት ነው። ሰላጣዋን እንደዚህ ከታች እናነጥፋለን። እንደምታዩት
ከዛ ደግሞ ውህዱን እናደርጋለን ማለት ነው። ያው ሳይበዛ ነው፣ ሳታበዙ አድርጉት ማለት ነው። እና ይሄንን ይመስላል። እንደዚህ ያደረኩኝ እዚህ እቃ ላይ ደረድራለሁኝ እንደምታዩት ማለት ነው። ከዛ አብራችሁ ተከታተሉ። እና ውድ ተመልካቾቼ ሳንድዊቹን በዚህ መልኩ ሰርቼ አጠናቅቅ ያለው ማለት ነው። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ላይክ እንዳትረሱ፣ ሼር እንዳትረሱ። ክብር በሉልኝ። ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ባይ ባይ። ወዳችኋለሁ።